ለመውለድ አሰማች Dear love. What did you do? I'm gonna get you. Hey, love. Koshita, what's your name? What's your name? What's your name? Ijij. Koviyash and Argyvek. What's your name? ሰናል ሆቴል ላይ በጣም የሚያምሩ ያለው ፊውና ስታፍ ጋይስ main dilih amidon account subscriber afilo nagenya na na yetemkanu skamuna mini reception ani angli likra No, madam. Na lem no bezil kenu. Ay, wide bezacha yansalle sulaza. Na arfa jadu denen lekka. Alku. Belgi tagin tanazari demijemala.
በጣም አሩደናል ብዬ ነበር ግን ያው ኖርማል ነው አይ አይ እኔ መስጠት እስካሁን ድረስ ያለው ነገር ቀጣይ ደግሞ በጣም እንወዳቸው ካፕሎች አሉ። ይባልም እንጂ ለምሬን ነው ግን ጌታ ነው በጣም እንወዳቸውና አሪያችን ናት። ራይት ኢትዮጵያስ ካሉ ካፕሎች በጣም ተለይት በጣም ማለት በጣም እናመሰግናለን። በጣም ትክክለኛ መንገድ ላይ ነው ያሉት ጌታ ነው ሃይማኖት ይዘው ፕሬፐር የሆነ ነገር ነው የሚሰሩት። በቃ ፋሚሊያችን ይለያል። ባጠቃ እና መቼ ለመውለድ አሰባችሁ? እሱማ የታወቀ ነው። ሀሳብ ነው እንደ ሰው ሀሳብ እንጂ ፈጣሪማ አያስብም። እንደኛ ሀሳብ ፍቅር ነው እንደሆነ እግዚአብሔር ግን እንግዲህ የእሱ ጊዜ ስላለ እየጠበቀ ነው። ልጅ ደግሞ የጊዜ ተፈራሚ እና እንግዲህ በቀቡ ሰርፕራይዝ እናደርጋቸዋለን ተስፋ እናደርጋለን። እኛም በጉጉት እንጠብቃለን። ጎትረስ ጎትረስ
ምን ታስቢያለሽ? ላፍ ወንድ ነው ሴት ነው? ወንድ እሺ። እኛ ደግሞ እዚህ ጋር ቤቲንግ እንስራ። ወንድ ነው ሴት? ወንድም ሴትም ነው። አዮባ ምን ይመስላል አንተ? እኔ ወንድ ይመስለኛል። ወንድ ቢሆን ደስ ይለኛል ነው ግን ይያልን ያለ ነው። ወንድ ቢሆን ደስ ይለኛል። ሴት ስላላቸው ለምሳሌ የኔ እናት ያየችው የኔ እህት ያየችው መከራ አቋም ስለ አሁን የኔ እናት ሴት ፈልጋ ወንድ ሆኖባት አራቱ አንድ ሴት ወልዳለች። የኔ እህት ደግሞ አለች ወንድ ፈልጋ አራት ሴት ወልዳለች። እና ይሄ ነገር እንዲደገም በእነሱ ያልፈልግም። ስለዚህ ሴት ነው የሚሆነው። ወንድ ልጅ አይለፋም። ወንድ ልጅ ሲደክም አላየህም? አንተ የደከም ካለባ ብዙ ጊዜ ምን መሰለህ ግን ማለት ነው አይደለም ወንድ የሚሆነውና ሴት የሚሆነው የልፋት ውጤት ነው ይባላል። የወንድ ወይ ወንድ በጣም ከለፋ እዛ ነው የሚባለው። ምንድነው አመጣ ወንዱ በጣም ማታ እንትን ካለ ወንድ ይሆናል። ስለዚህ እንደ ፋኒና ሳምሪ እንጠይቃቸዋለን። አይ ወፈር ያለው ደንደን ያለው ከመክስም ፋኒ ተጎርቶ ኦራይት እንግዲህ መጨረሻ ላይ ወንድ ነው ሴት ነው አለ ላስት የሆነ ዲሲዥን ምን አይ እኔ ወንድ ይሁን ሰው ገምታል እንግዲህ ልንበላት ሰልፈናል። መቀመጥ ይቻላል በየመንገድ ላይ በቃ ሁሌ ይሰልፋል። ሰልፍ ግዴታ ነው ኢትዮጵያ አይደለም? ለመጀመሪያ ጊዜ ልጅ እምቢ ስልሽ ማለት ነው? እየቆጠረች እኮ ነው። እስኪ
ምግብ ላይ እንደማልደራደር ታውቃላችሁ። ስለዚህ ምግብ አለ። ፕሮግራሙ እንዳያችሁት ነበረ። It was really nice. በጣም ደስ ብሎ ነበር። We had a great time. አዎ በጣም ወንዲውን ሴት ደግሞ ማወቅ ለምፈልግ ወደ ደስ አካውንት ሜድ ትላላችሁ። ፋኒና ሳምሪ ከታች ዲስክሪፕሽን ላይ አለ። ደስ ሚል ነው ባይዘው። ያ ለቪዲዮ ነገር እንመጣና እናሳያችኋለን። ሰብስክራይብ አድርጉ።